بسم أب وولد ومنفس قدوس أهدو أملاك آمين. يسويك اللب يمي مارك يكزيح بيرنك الكافو أفلكو يستمرين ببركة مولو يناتو أسواتو جيكي غزفنو يانتو سا وندما هاتياتي سارا بتايو تاو بلو አርዮሳውያንና ታውታውያንን የተፋለመው የኦርቶዶክስ አባት ደግኛው ቅዱስ ዮሐንስ አፈወርቅ ቤተክርስቲያን በክርስቶስ በተፈጸመው ድህነት አምነው ለቃሉ እየታዘዙ ኖረው አገልግሎታቸውን ፈጽመው ያለፉና አሁንም በዚህ ዓለም ገና በጉዞ ላይ የሚገኙ ክርስቲያኖች በተናጠልና በማህበር ያላቸውን አንድነትና ህብረት ታሳያለች። ለቤተ ክርስቲያን የተለያየ አይነት ጸጋና ያገልግሎት ድርሻ እንዲሁም የተጋድሎና የህይወት ደረጃ አለ። የቤተ ክርስቲያን ታሪክ ሲባልም በተለያየ ዘመን የተነሱ በስብከተ ወንጌልና በክርስቶስ ደም ከተመሰረተችበት ጊዜ ጀምሮ ዓላማዋን እውን ለማድረግና ተልእኮዋን ለማሳካት ሰዎች የከወኑት ሥራና ያበቀሉት ፍሬ ነው። መመናን እግዚአብሔር ያዘጋጀላቸውን የየራሳቸውን መስቀል ተሸክመው በተጋድሏቸውና በሕይወታቸው ክርስቶስን ያከበሩበትና ቤተክርስቲያንን ያስጌጡበት ነው። ዲያቆን ያረጋል አበጋዝ በቅዱስ ዮሐንስ አፈወርቅ ሕይወትና ትምህርት ላይ ያዘጋጁት መጽሐፍ እንደሚጠቅሰው የቤተክርስቲያን የዚች ዓለም ጉዞ በባህር እንደምትቀዝፍ መርከብ ነው። ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ጌርጌሴኖን እየተሻገረው በባህር ላይ ነው። ያሉባት ታንኳ በከባድ ማዕበል ስትንገላታ ደቀ መዛሙርቱ ጌታ ሆይ አድነን ጠፋን ብለው ጮኸዋል። ጌታ ሆይ እባክህ ማለቃችን ማዕበሉ እያናወጠን ነው፣ ጠፋን ጌታ ሆይ አድነን። በታንኳዋ ውስጥ ግን ጌታም ነበር። ስለሆነም ክርስቶስ ባለባት ታንኳ ማለትም ቤተ ክርስቲያን ተሳፍረው የሚጓዙ ሁሉ ባህር የሆነችው ዓለም ማዕበል እንደምታስነሳባቸው ቀድመው በማወቅ መዘጋጀት ኖርባቸዋል። ራሱ ክርስቶስ መከራ ተቀብሏል። የሱ ተከታይም ከክርስቶስ መከራ መሳተፉ አይቀርም። ከውጭ ለሚነሳው ማዕበል የውስጥ መጋቢዎች ሆነው የሚያገለግሉ ይኖራሉ። ኢየሱስ ክርስቶስን እንዴት ብለው እንደሚይዙት ለተጨነቁት ጠላቶቹ በገንዘብ አሳልፎ ሊሰጣቸው የተስማማው ይሁዳም ከጌታ አብሮት ነበር። ጌታ ሆይ ካንተ ጋር እንሞታለን ብለው የሚሳሱለትን ፍቅር ሲያሳዩ ቆይተው ሲያዝ የሸሹት ደቀ መዛሙርትም እዚያው ሰንብተዋል። በውድ ዋጋ የገዛችውን ሽቶ ራሱ ላይ አፍስሳ እግሩን እየሳመች በእንባ ያጠበችው ማርያም መግደላዊት እንተ እፍረት ስትባል ለሰላሳ ዲናር የለወጠው ተከታይ ግን አብሮት ተጉዟል። አማንያንና ጻድቅ ከመናፍቅና ከሃዲ ጋር በኅብረት ይተማሉ። እውነት እላችኋለሁ ነቢይ በገዛ አገሩ አይከበርም። የክርስቶስ ፍቅር ገብቷቸው ተናንሰው ይኖሩ ግብራቸው የተገለጠው ክብራቸው ተነቦ በክህነትና በጵጵስና ቤተ ክርስቲያኑን እንዲያስተምሩና እንዲመሩ ተመርጠው አይገባንም ብለው የሞገቱ ብዙ ናቸው። ከነዚህም መካከል ቅዱስ ዮሐንስ አፈወርቅ ይጠቀሳል። የእሱ ሕይወትና ተጋድሎ ቤተ ክርስቲያንን ያሳያል። እሾህና አሜኬላ በሞላበት ዓለም ነውርና ነቀፋ ርቋቸው ካለፉ ቅዱሳን አባቶች አንዱ ነው። ቤተ ክርስቲያንን መምራትና ማስተዳደር የሚያስከትለውን ፈተና በድል አድራጊነት እንዴት ማለፍ እንደሚቻልም ምስክር ነው። በእግዚአብሔር የሚያምን ክርስቲያን ሁሉንም ሰው በእኩል ሚዛን መውደድ እንደሚችል አስተምሯል። ነገሮች የሚሰፈሩበት ሚዛንና የሚታዩበት መነጽር የክርስቶስ ክብር እንደሆነም ቅዱስ ዮሐንስ አሳስቧል። ንጽሕቷ ቅድስቲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘወትር ስሙን ታነሳለች፣ ተወድሷለች። የሠራቸው የትርጓሜ ጽሑፎቹ አያሌ ናቸው። ታላላቅ የቤተ ክርስቲያኒቱ ሰባኪዎችና መምህራን አበክረው ይጠቅሷቸዋል። ለመሆኑ ይህ ቅዱስ አባት ማን ነው? መቼና የት ኖረ? ቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ የሚለውን የዲያቆን ያረጋል አበጋዝ መጽሐፍ መነሻ አድርገን እንዘክረዋለን። አዘጋጁ በትረ ሙሳ ነው።
አብዱ ሰመድ መሐመድ አቀርብላችኋለሁ። እስመ ኩሉ እምኔሁ ወኩሉ በእንቲያሁ ወኩሉ ቦቱ ወለቱ ስብሐት ለዓለም ዓለም አሜን። አንጾኪያ በአራተኛው ክፍለ ዘመን የሶርያ ግዛት ማዕከል ሆና አገልግላለች። አህዛብ በብዛት ክርስትናን ስለተቀበሉባትም በጊዜው የክርስቲያን ማዕከል ነበረች። ኢየሱስን ያመኑ ሰዎች ለመጀመሪያ ጊዜ ክርስቲያን የሚል መጠሪያ የተሰጣቸው በአንጾኪያ ነው። ከቁስጥንጥንያ ቀጥሎ የምስራቃዊ ሮማ ግዛት ሁለተኛ ትልቅ ከተማ ነበረች። በወቅቱ መነናውያን፣ ኖስቲኮች፣ አርዮሳውያንና አቡሊናሪዮሳውያንን የመሳሰሉ መናፍቃን እንዲሁም አይሁድና የባዕድ አምልኮ ተከታዮች ሁሉ መንገዳቸውን ለማጽናት ሲታገሉ ታይቷል። ኦርቶዶክሳውያን ክርስቲያኖች ግን መላጢዮስና ጳውሊኖስ በተባሉ ጳጳሳት መካከል በተፈጠረ ልዩነት ሳቢያ በሁለት ተከፈሉ። ቅዱስ ዮሐንስ አፈወርቅ በ347 ኤፌሶን ላይ የተወለደው ክርስትና ፈተና ውስጥ በገባበት ወቅት ነው። ሁኔታው ፈቅ ያለ ለውጥ ሳያሳይ እሱ ጎረመሰ። ዮሐንስ ገና ሕፃን እያለ ነው ሴኩንዱስ የተባለው ታላቅ የጦር መኮንን አባቱ የሞተው። ስለዚህም በሃይማኖቷና በምግባሯ አብዝታ ከምትመሰገነው እናቱ አንቱዛ ጋር ቀረ። ባሏ ሲሞትባት የ20 ዓመት አፍላ ወጣት ስለነበረች ዳግመኛ እንድታገባ በተደጋጋሚ ትጠይቃለች። እሷ ግን ልጆቿን እያስተማረች ማሳደጉን ስለመረጠች እጅ አልሰጠችም። አንቱዛ ክርስትና በሴቶች ሕይወት ላይ እንዴት እንደሚያበራ ምስክር ነበረች። ከክርስቲያኖች ባሻገር የአሕዛብ ታዋቂ መምህራንም ተደንቀውባታል። ሊባኔዎስ የተባለው የአሕዛብ ጠበቃና ከሂሎተ ነቢ መምህር በአንቱዛ የተነሳ በክርስትና ላይ በእጅጉ ቀንቷል። ዮሐንስ በእናቱ መሪነት ፍልስፍና፣ ሕግና የንግግርን ጥበብ ከዘመኑ ታላላቅ ምሁራን ቀስሟል። ስለ ክርስትናም በእጅጉ ተምሯል። ነገር ግን እስኪያድግ አልተጠመቀም። ይህ ደግሞ በዘመኑ የተንሰራፋ ተግባር ነበር። ክርስቲያን ቤተሰቦች ለጥምቀት ከፍተኛ ክብርና ቅናት አላቸው። ከጥምቀትና ከቅዱስ ቁርባን በፊት ወጥና መሠረታዊ ትምህርት መቀበል ግዴታ ነው። ፈጥኖ መጠመቅ ጸጋውን መልሶ ያሳጣ ይሆናል የሚል ስጋት ነበር። ወቅቱ ደግሞ ገና ከአሕዛብነት ወደ ክርስትና ሰፊ ሽግግር እየተካሄደበት ቢሆንም ያልሰከኑ ነገሮች በረከቱ። እናም ከሕፃናት ይልቅ አዋቂዎች በብዛት እንዲጠመቁ ምክንያት ሆነ። አያሌ ሰዎች ለሞት እስኪያጣጥሩ ድረስ ከጥምቀትና ከቁርባን ርቀው ኖሯል። ይህን ምግባር ቅዱስ ዮሐንስ አፈወርቅ በኋለኛው ዘመን አጥብቆ ኮንኖታል። የአሕዛቡ መሪ ሊባኔዎስ ክህሎተ ነቢብን ለዮሐንስ አስተምሮታል። በክርስትናውም ይቆጭበታል። እኔን ቢተካኝ የሚልም ከፍተኛ ምኞት ነበረው። ዮሐንስ ለጥቂት ጊዜ በጥብቅና ሰርቷል። በችሎት ላይ ትልቅ ተሰጥኦን በማሳየቱም ለከፍተኛ የመንግሥት ሹመት የሚያሳጨው አጋጣሚ ተፈጠረ። እሱ ግን ግብረ ገብ በተለየው ማኅበረሰብ መካከል ሆኖ ገንዘብ መሰብሰብና በሀብት መክበር አልተመኘም። ለክርስትና ያለው ዝንባሌና ፍቅር ስላየለ የተሰጠውን ጸጋ ቅዱስ መጻሕፍትን ለማጥናትና ፈጣሪን ለማገልገል አዋለው። በገዳማዊ ሕይወትም ይሳብ ጀመር። ከባልንጀራው ከባስሊዮስ ጋር በመሆን አጥብቆ ፈጣሪውን ፈለገ። ከሦስት ዓመት የትምህርትና ያመክሮ ጊዜ በኋላ በ23 ዓመት ዕድሜው በአንጾኪያ በጳጳሱ አቡነ መላጢዎስ እጅ ተጠመቀ። ከዚያች ዕለት ወዲህ ፈጽሞ እንዳልማለ፣ እንዳልተራገመ፣ በሐሰት እንዳልተናገረ ተመስክሮለታል። በጥምቀቱ ይህችን ዓለም ክዶ ራሱን ለአገልግሎተ ክርስቶስ ሰጠ። እንደውም ወደ ገዳም ለመግባት አስቦ ነበር። ነገር ግን እናቱ ቢያንስ በሕይወት እስካለች ድረስ እንዳይለያት አጥብቃ ተማጸነችው። አቡነ መላጢዎስ ደግሞ የቤተ ክርስቲያን አናጉስጢስነት ማዕረግ ስለጫኖበት ሐሳቡን ሊሞል አልቻለም። ነገር ግን ዓለማዊ ቤቱን ወደ ፍጹም ገዳምነት ለወጠውና የብትሕውናን ሕይወት መለማመድ ጀመረ። ለቁመተ ሥጋ ያክል ጥቂት እህል ይቀምሳል። መኝታው መሬት ነው፣ ከጸሎት አይነጠልም። አርምሞና ጸጥታ መለያው ሆነ። ይህን የታዘቡ ካህናትና ሕዝቡ ገና 30 ዓመት ሳይደፍን ጵጵስና ሊሾሙት ሲነሱ ለዚህ አልበቃውም ብሎ ተከላከለ። ሹመቱ ለባልንጀራው ባስሊዮስ እንዲሰጥ አደረገ። ባስሊዮስ ሹመቱን የተቀበለው ዮሐንስም ይጵጵሳል በሚል ግምት በመሆኑ አዘነበት።
ያጋጣሚ ግን ቅዱስ ዮሐንስ በእንተ ክህነት 6 ተከታታይ መጻሕፍትን እንዲከት ሰበብ ሆኖታል። በራሱና በባዝሎስ መካከል በሚደረግ የሐሳብ ለውጥ መልክ የተዘጋጁት መጻሕፍት የክህነትን ኃላፊነት ተቀመታና ታላቅነት የፈተናውን አይነትና ክብደት በጥበብ ይገልጻሉ። የካህናት ዋና መሳሪያ መጽሐፍ ቅዱስ መሆኑንም ያብራራሉ። የክርስቶስን መንጋ በሙሉ ልብ ማፍቀርና ራስን ለሱ አገልግሎት መለየት የክህነት ቁልፍ ምርኩዝ መሆኑንም ያስረዳሉ። ቅዱስ ዮሐንስ አፈወርቅ በቀዳሚነት አርአያው የሚያደርገው ቅዱስ ጳውሎስን ነው። ቅዱስ ጳውሎስ የሰባኪና ካህን ትልቁ ዓላማ ከሰው ይልቅ ፈጣሪን ማስደሰት ስለመሆኑ አስተምሯል። አንድ አገልጋይ ስለ ሥራው መልካምነት ቢነግሩት መነቀፍ ባይገባውም በውስጡ ግን ዋጋ መስጠት አይኖርበትም። ውዳሴ ቢቀርበት ደግሞ መጨነቅ አይጠበቅበትም። ከበሬታን ከትሕትና ሥልጣንን ራስን የተለየ አድርጎ ካለመቁጠር ሁሉንም በኩል ማየት ከይሉኝታ ነፃነትን ራስን ከማዋረድ ጥንካሬን ከገራምነት ጋር ያዋደደ ፍላጎቱ የኢየሱስ ክብር እንዲሁም የቤተ ክርስቲያን ደህንነትና ብልጽግና እንዲሆንም አስተምሯል። ቅዱስ ዮሐንስ ለማስተማር ከመውጣቱ በፊት አንዱ ትልቁም ሀብቱ የተባቶ ህይወቱ ነው፣ የተጋድሎ ህይወቱ ነው። ወደ ሶሪያ ገዳም ለመጀመሪያ ለአራት ዓመት በገዳም ውስጥ መዝሙረ ዳዊትን እየጸለዩ የእግዚአብሔርን ቃል እየሰሙ ምግብ እያዘጋጁ በአርምሞና በጽማዊ የቆየበት ዓመት አለ። ከሌሎች አባቶች መነኮሳያት ጋር ያ ራሱ አንድ በህይወት የሚፈጥርለት የአገልግሎት ሀብት ከዓለም የመውጣት ከፈቃዷ የመለየትና የመንፈሳዊውን ዓለም ጣዕም የመቅመስ ተሞክሮ ነው። ቅዱስ ዮሐንስ አፈወርቅ ከእናቱ ረፍት በኋላ ከአንጾኪያ በስተደቡብ በተራራማ ቦታ ላይ ወደሚገኝ ገዳም ገብቶ አራት ዓመት በጾም በጸሎትና ራስን በመግዛት መንፈሳዊ ተጋድሎ አድርጓል። ሲሲኮስ የተባሉ አረጋዊ መነኩሴ ገዳማዊ ሕይወትና መንፈሳዊ ተጋድሎን አለማምደውታል። እኒህ የበቁ መነኩሴ በአንድ ሌሊት በራእያቸው ሐዋርያው ቅዱስ ዮሐንስ ወንጌልን፣ ቅዱስ ጴጥሮስ ደግሞ መክፈቻ ለዮሐንስ አፈወርቅ ሲሰጡ ተገለጠላቸው። ወደፊት ታላቅ ሰው መሆኑ እንደማይቀርም ተረዱ። እሱ ግን በትግሃ ሌሊት እንቅልፍ በመቀነስ በከዊም ቅዱሳን መጻሕፍትን በማጥናት በጸሎትና በተዘክሮ ነው የኖረው። ቅዱስ ዮሐንስ አፈወርቅ እውነተኛ ፍልስፍና የሚባለውን ገዳማዊ ሕይወት ጠቀሜታ የሚያብራሩ መጻሕፍትን አዘጋጅቷል። አርዮሳዊው የምሥራቃዊ ሮማ ገዢ ንጉሥ ቫሌንስ ገዳማትን ለማዳፈንና መነኮሳትን ወታደር ለማድረግ ያወጣውን አዋጅ በመቃወምም 3 መጻሕፍት ከትቧል። ቅዱስ ዮሐንስ በገዳማዊ ሕይወቱ ከፍተኛ ተጋድሎ በማድረጉ እየዋለ እያደር ሰውነቱ ተጎዳ። የሰው ሥጋና ተፈጥሮው ሊቋቋም ከሚችለው በላይ በመጋደሉ ከዛ በላይ ገዳም ውስጥ መቆየት አቃተው። እናም በሕትውናውን ትቶ ወደ አንጾኪያ ተመለሰ። በዚያም የአንጾኪያው ጳጳስ አባ መላጤዎስ ድቁና ሾሙት። በቅዱስ አገልግሎቱ በመራዳት በሽተኞችና ድሆችን በመንከባከብ ለመጠመቅ የተሰናዱ ንዑስ ክርስቲያኖችን በማስተማር ቀጠለ። አቡነ መላጤዎስ በ381 ዓመተ ምሕረት ሁለተኛውን ዓለም አቀፋዊ የቤተ ክርስቲያን ጉባኤ ለመምራት ወደ ቁስጥንጥንያ በሄዱበት በማረፋቸው የተተኮት ጳጳስ ፍላቪያኖስ ለቅዱስ ዮሐንስ የቅስና ሹመት ሰጡት። የእሱም የቤተ ክርስቲያን ወሳኝ የታሪክ ምዕራፍ ተጀመረ። ለ12 ዓመታት ያስተማረበት የአንጾኪያ ቤተ ክርስቲያን የመስበኪያ ሰገነት ዙፋኑ ነበር። ስብከቱ ተሰምቶ የማይጠገብ ጥልቅ ነው። ቤተ ክርስቲያኒቱም እያበራች መጣች። በየገጠሩም እየዞረ አስተምሯል። የሰማዕታት በዓል ቀን ሲሆን አጽማቸው ባረፈበትና በስማቸው ቤተ ክርስቲያን በታነጸበት እየተዘዋወረ መታሰቢያቸው እንዲከበር ሰብኳል። በሐዋርያት ተመስርታ በቆስጠንጢኖስ በታነጸችው ታላቋ የኤፌሶን ቤተ ክርስቲያን አውደ ምሕረት ላይ ዘወትር እሁድ እሁድ ያስተምር የነበረው እሱ ነው። በአብዩ ጾመ ኢየሱስ ደግሞ በየዕለቱ ከማስተማር አልቦዘነም። ነውርና ነቀፋ የሌለበት የተቀደሰ ሕይወቱ ለስብከቱ ኃይልና
ግርማ ቆናጽፈው ጸጋም ወርዶበታል። በካራት በዛት የተማረረው የአንጾኪያ ከተማ ነዋሪ የቀዳማዊ ንጉሥ ቴዎዶሲዮስን የቢስቱንና የልጁን ሐውልት አፈረሰ። ንጉሡም ከተማዋን ሙሉ ለሙሉ ሊያጠፋት ዛተ። አረጋዊው ጳጳስ አቡነ ፍላቪያኖስ የንጉሡን ምሕረት ለመለመን ወደ ቁስጥንጥንያ ሲሄዱ፣ ቅዱስ ዮሐንስ አፈወርቅ ደግሞ እዚያው ኤፌሶን ቀርቶ ሕዝቡን ማጽናናትና ማረጋጋት ጀመረ። ትምህርት በእንተ ምክንያት ሐውልታት እየተባለ 21 ተከታታይ ስብከት ሰጠ። ተስፋ የቆረጠው ሕዝብ ከስህተቱ እንዲመለስና የዚህችን ዓለም ከንቱነት እንዲረዳ አጥብቆ አስተምሯል። በአብይ ጾም ወቅት ያለማቋረጥ የተሰጠው ይህ ስብከት ተወዳዳሪ አልባ የታሪክ አሻራ መኖሩን አባቶች ይመሰክራሉ። ዮሐንስ አፈወርቅ የተባለበቱ ነገር በዋናነት ከዚህ ከማስተማር ሀብቱ ወይንም ደግሞ የሰዎችን ልብ የሚማርክ የእግዚአብሔርን ቃል ካፉ አፍልቆ ያስተምር የነበረ ከመሆኑ ጋር በተያያዘ ነው ሲነገር የማነበው ያገኘሁት። አብዛኛው ምንጮቹ የሚያጎሉት አያሌ አረማውያን ወደ ክርስትና ገቡ። ቁጦ ንጉሥ ቴዎዶሲዮስ የቤተ ክርስቲያን አባቶችን ስለሚያከብር ለከተማዋና ለሕዝቧ ይቅርታ አደረገ። ቅዱስ ዮሐንስ አፈወርቅ በኦርቶዶክሶች ክፍፍል ምክንያት ሰላም አጥታ ለዓመታት የቆየችውን የአንጾኪያ ቤተ ክርስቲያን ለማረጋጋትም ታላቅ ተጋድሎ አድርጓል። ልዩነትን ገሶ ፍቅርና አንድነትን አስፍኗል። ይህም ነው ቁስጥንጥንያ በሚገኘው የንጉሡ ችሎት ሞገስ ያጎናጸፈው። በቀዳማዊ ቴዎዶሲዮስ ዙፋን ላይ የተተካው ልጁ ንጉሥ አርካዲዮስ ፓትርያርኩ ኔክታሪዮስ ሲያርፉ ማን ሊሾም እንደሚገባው ባለሟሎቹን አማከረ። በወቅቱ መንበረ ጵጵስናውን ለመያዝ ቁስጥንጥንያ ውስጥ በገሃድም በስውርም ከፍተኛ ሽኩቻ ተካሂዷል። ሆኖም አርካዲዮስ አጠገቡ ካሉት ይልቅ የኤፌሶኑን ዮሐንስ እንዲመርጥ ተመከረ። ንጉሡ ደግሞ የአንጾኪያ ሕዝብ ቅዱስ አባታችንን አንሰጥም ብሎ እንዳያንጎራጎር ሰጋ። ስለዚህም ለአንጾኪያው ገዢ በላከው ምስጢራዊ መልእክት ዮሐንስን በአስቸኳይ እንዲሸኝለት አዘዘው። እሱ ራሱም ቢሆን ሹመቱን አልቀበልም እንደሚል ተጠርጥሯል። በዘዴ ነው ከከተማዋ እንዲወጣ የተደረገው። ከዛ በኋላ የንጉሡ ቤተ መንግሥት ጠባቂዎች አጅበው ቁስጥንጥንያ ያደረሱት። ጉዳዩንም የተረዳው ከዛ በኋላ ነበር። ብዙ ጳጳሳት በተገኙበት ታላቅ ሥነ ሥርዓት ቅዱስ ዮሐንስ አፈወርቅ ያለ ፈቃዱ በየካቲት 26 ቀን በ398 ዓመተ ምሕረት ሊቀ ጳጳስ ተደርጎ ተሾመ። ይህን ሹመት የሰጡት የእስክንድሪያው ፓትርያርክ አቡነ ቴዎፍሎስም በንጉሥ አርካዲዮስ ታዘው ነው የፈጸሙት። ቅዱሱ ተጋዳይ ምቾትና ድሎት የዕለት ተዕለት ሕይወት በሆነበት፣ ኃጢአትና ግፍ እንደ ቀላል በሚታይበት፣ በሰው ደም ተረማምዶ ሥልጣን መያዝ እንደ ጥበብና ጀግንነት በሚቆጠርበት ቤተ መንግሥት አጠገብ በትልቅ አባትነት ተቀመጠ። ይህም እንደሱ ላለ ዓለምን የናቀ ሰው የሚያመጣው ፈተና ቀላል አይደለም። ዮሐንስ አፈወርቅ በፓትርያርክነት በተሾመበት የመጀመሪያው ዘመን የምሥራቁንና የምዕራቡን ክርስትና ልዩነት በማጥፋት አንድነት ለመመለስ ሰርቶ ተሳክቶለታል። ከባዱ ኃላፊነት ግን በምግባር የዘቀጠውን ማኅበረሰብና የተበላሹ ባለጸጎችና ባለሥልጣናትን አርቆ ጽድቅና እውነትን በኃጢአት ላይ ማንገስ ነበር። ይህን ለመሙላት ከክርስቶስ የተረከበው አደራ ያስገድዷል። በእርግጥም ቤተ ክርስቲያን እውነተኛና ቆራጥ አባት በሚያስፈልጋት ጊዜ ነው እግዚአብሔር ከፍ ያደረገው። ውድና ጌጠኛ የመንበረ ፓትርያርኩን ዕቃዎችና ቁሳቁስ ሸጦ ያገኘውን ገንዘብ ለድሆችና ለሐኪም ቤት አከፋፈለ። ለቤተ ክርስቲያን ፋይዳ የሌለውን ወጪ አስቀረ። የራሱ ኑሮም ከገዳማዊ ሕይወት አይለይም ነበር። ሌሎች ካህናትም ያለ ምድራዊ ጥቅም ክርስቶስንና ቤተ ክርስቲያንን እንዲያገለግሉ አርአያውን አስተምሯል። ሕዝቡም አብዝቶ ወደደው። ካህናት፣ ሀብታሞችና ባለሥልጣናት ጠሉት። እሱ ግን ግፍና ኃጢአት ከሠራ ንጉሡንም ቢሆን ይገሥጻል። እየዋለ እያደር በቁስጥንጥንያ ፈሪሃ እግዚአብሔር እየነገሠ ኃጢአትም እየቀነሰ መጥቷል። ክርስትና ወደ ሌሎች የአውሮፓ አገራት በየቋንቋቸው እንዲሰበክና ሰዎች እንዲማሩ አድርጓል። የእሱ ደቀ መዝሙር የነበረውና በኋላም በቁስጥንጥንያ ፓትርያርክነት የተሾመው ቅዱስ ፕሮክለስ ስለ ዮሐንስ አፈወርቅ እንዲህ የሚል ምስክርነት ሰጥቷል። ቅዱስ ዮሐንስ እንደሚገባው መጠን በትክክል ሊገለጽና
ሊመሰገን የሚችለው እንደርሱ ያለ ሌላ ዮሐንስ ሲነሳ ብቻ ነው። ምዕመናን የርሱን ድካም፣ ተጋድሎ፣ ትምህርትና ጽናት ሲያስታውሱ ከጥሩ ምንጭ ጠጥቶ እንደረከሰው ጥማቸው ይቆረጣል። ከቅዱስ ዮሐንስ ማንኛውም ሰው የእግዚአብሔርን ጻድቅነት በግልጽ የሚያይበት ጸጋ አንጸባረቀ። ኦርቶዶክሳዊነት እምነትን ከንፋቄ ማጽዳትን በዚህ የብርሃን ነጸብራቅ አየ። እውነትን ከሐሰት ለይቶ ተመለከተ። በሃይማኖትና በምግባር ጸናበት። ይህ ዮሐንስ በትክክል በዘመን ከሚቀድመውና ሰባኪ ንስሐ ከነበረው ዮሐንስ መጥምቅ ጋር አንድ ነው። ያ አዋጅ ነጋሪ፣ ይህ የወንጌል ቀርን ነው። ያ የማይናወጽ፣ ይህ የማይሸነፍ ነው። ያ በምድረ በዳ ሲያጠምቅ፣ ይህ በከተሞች ላይ መረቡን ጣለ። ያ ዝሙትና አመንዝራነትን፣ ይሄ ስግብግብነትና ለገንዘብ ሟችነትን ገሠጸ። ያ ወደ እስር ተጣለ፣ ይሄ ተሳደደ። ያ ራሱን ሲቆረጥ፣ ይሄ ደግሞ ስለ እውነት አንገቱን ሊሰጥ ቃል ገባ። ቅዱስ ዮሐንስ አፈወርቅ ታላቅነትና ደግነትን፣ ልዩ ተሰጥኦና ፍጹም ሃይማኖተኛነትን አንድ ላይ አዋህዶ ኖሯል። በአርአያነቱ በቤተ ክርስቲያን ዘንድ ቀጣይነት ባለው ሁኔታ በዘመናት ሁሉ አሻራውን አሳርፏል። ከራሱ አልፎ ለሁሉም ዘመናት ትክክለኛው ሰው ነው። ቅዱሳት መጻሕፍት የዕለት ምግቡ ነበሩ። ለምዕመናንም ሆነ ለካህናት ደጋግሞ የሰጠው ምክር መጽሐፍ ቅዱስን በአጽንኦት እያጠኑ እንዲማሩ ነው። የበርካታ ስህተት ምክንያት ቅዱሳት መጻሕፍትን አለማወቅ መሆኑን አስተምሯል። ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር ወንድምህ ኃጢአት ሲሰራ ብታየው ተው በለው፣ ሥጋው ድል ነስቶት ነው እንጂ ሲኦልን ወዶ ኃጢአት የሚሰራ የለም። ቅዱስ ዮሐንስ አፈወርቅ በእንተ ክህነት በሚለው መጽሐፉ ሥጋ የለበሰ ሰው ሊፈጽም ስለሚገባው ተጋድሎ ያሰፈረውን ትምህርት ራሱ በሕይወት ፈጽሞታል። ባለጸጎችና ሹማምንት ግፍ እንዳይሰሩ ይልቁንም ከጽድቅ እንዳይርቁ ሰብኳል። ባለጸጎች እንዲያካብቱ ያልተከለከሉትን ሀብት ተገና አድርገው ሌሎችን እንዳይበድሉ መክሯል። ድሆችም የኑሮ ደረጃቸው ዝቅ በማለቱ ብቻ ከፈጣሪ የተለየ አስተያየት ስለማይደረግላቸው ተግተው እንዲያምኑ አስጠንቅቋል። ቅዱስ ዮሐንስ ለሃይማኖታዊ ጉዳይ ምስክርና ዋቢ ተደርጎ ይጠቀሳል። በቤተ ክርስቲያን የዕለት ተዕለት ተግባር ውስጥ የእሱ የተቀደሰ አሻራ ጎልቶ ይታያል። ይሁንና የፕትርክና ሥራው እስከ መጨረሻው አልጋ በአልጋ ሆኖ አልዘለቀለትም። የቤተ መንግሥትን ሰዎች በምግባር የተሻሉ መሆን እንደሚገባቸው ዘወትር ይናገራል። በተለይ ደግሞ የንጉሥ አርካዲዮስ ሚስት እቴጌ አውዶክሲያ ባለባበሷና ባጋጊያጧ መስመር እንደለቀቀች አበክሮ አሳስቧል። ጉልበቷን ተመክታ የደካማ ሰው ንብረት በመቀማቷ ደግሞ ከቤተ ክርስቲያን እንዳትገባገዳት። ይህ ከዘውዱ ቤተሰብ ጋር የፈጠረው ፍጥጫ ለጠላቱ ቴዎፍሎስ ስብከት ትልቅ በር ነው የከፈተው። እስክንድሪያው ጳጳስ ቴዎፍሎስ ቅዱስ ዮሐንስ አፈወርቅን ገና መንበረ ፕትርክናውን ሳይዝ በፊትም ሲጠላው ኖሯል። በዚህ አጋጣሚም በሐሰት ወንጅሎ ጥፋተኛ አስባለው። በሞት እንዲቀጣ በማሰብ እቴጌይቱን ሰድቧል በሚል ጭምር ተከሷል። የተወሰነበት ግን ከመንበሩ ወርዶ ቀሪዎቱን በግዞት እንዲኖር ነው። የንጉሥ ወታደሮችም በሌሊት ከቁስጥንጥንያ አውጥተው ወሰዱት። ወሬው ወዲያው በከተማዋ ተቀጣጠለ። ሕዝቡ በመቆጣቱ ከተማዋ ታወከች። የእግዜር ቁጣ ስለወረደባትም በረደ መሬት ተናወጠች። በተለይ የአውዶክሲያ እልፍኝ በጽኑ ተንቀጠቀጠ። እሷም ጥፋቷ ያመጣው ቁጣ መሆኑን በመቀበል ልጆቿን ያጠመቀላት አባት ቅዱስ ዮሐንስ አፈወርቅ እንዲመለስ ደብዳቤ ጽፋ ላከችለት። ንጉሡ ባለቤቷም እንዲመልሰው ተማጸነች። ደገኛው አባትም ዳግም መንበሩን ተረከበ። ይሁንና እርቁ ብዙ አልዘለቀም። ከሁለት ወራት በኋላ ሌላ የአመፃ ተግባር ለመፈጸም ተነሳች። እንደ ጥንት ጣዖታውያን የቄሳር ቤተሰቦች የአምላክነት ክብር ስለተመኘች ምስሏን በብር ሐውልት አሰርታ በቅድስት ሶፊያ ቤተ ክርስቲያን ፊት ለፊት አደባባይ ላይ አቆመች። በአደባባዩ የቤተ ክርስቲያኒቱን አገልግሎት የሚያውክ ጨዋታና ትርኢት መፈጸም ተጀመረ። ቅዱስ ዮሐንስ መጥምቁ ለሄሮድያዳ እቴጌ ጭንቅላቱ ተቆርጦ በቀረበበት ዕለት መታሰቢያ ላይ ታዲያ ዮሐንስ አፈወርቅ የአውዶክሲያ ተግባር ተገቢ እንዳልሆነ በአደባባይ ገለጸ። ንጉሡም ተቆጣ እና አቡነ ቴዎፍሎስም ካህናትን እንደበደለና
ቀኖና እንደተላለፈ ያሰት ምስክርነት ተክሰው ወነጀሉትና ለዳግም ግዞት ተዳረገ። ቅዱስ ዮሐንስ አፈወርቅ መጀመሪያ በመንበረ ጵጵስና ውስጥ ተወስኖ መቆየት ነበር የመረጠው። የወለና የመንግስት ወታደሮች ወደ ቤተ ክርስቲያን እየገቡ ቁርባንና ጥምቀትን ማወክ ጀመሩ። ሁለት ጊዜም ገዳይ ተሰማርቶበት ተረፈ። ቅዱሱ ሰው ግን ለገዳዮቹ ምህረት ነው የለመነው። በመጨረሻም ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን ብሎ ነው። ይህ የግዞት ውሳኔ ተገቢ አይደለም ያሉ ክርስቲያኖች በብዙ መንገድ ተቃውሞ በማሰማታቸው የንጉሥ ወታደሮች አብዝተው አሳደዷቸው፣ አሰሯቸው፣ ገደሏቸው። ራሱ ቅዱስ አፈወርቅ እንዲሞት ታስቦ እጅግ ወደ ራቀ ስፍራ ነው የተወሰደው። ከወጣትነቱ ዘመን ጀምሮ አብዝቶ በተጋደለበት ጊዜ የተጎዳው ሰውነቱ በዚህ በጎልማሳነት ዘመኑ ጉዞውን እንዳይቋቋም አደረገው። ከሦስት ዓመታት በኋላ ነፍሱ ከዚች ከናቃት ዓለም ተለይታ ከቅዱሳን ጋር ተቀላቀለች። ነሆ የዓለም ኦርቶዶክሳውያን ስሙን ለዘላለም ይዘክራሉ፣ ተጋድሎውን ያከብራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያንም የቅዱስ ዮሐንስ አፈወርቅን አስተምህሮ አብነት ዛሬ ማስቀጥላለች። የቅድስናውን ታላቅነት ታነሳለች። ያስተማረውን ሥርዓተ ቀኖና ዘላለማዊ አድርጋለች። ውድ ክርስቲያኖች እንኳን አደረሳችሁ። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን።